በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጫውታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጫውታ የእንግዳ ዝግጅት ነው። ዛሬ መታሰቢያቸውን የምናቀርብላችሁ እንግዳችን የጋሞ ተወላጅ የህግ ባለሙያው አንደበተ ርቱዕና ለየት ባለ ያጻጻፍ ስልታቸው በርካታ ጽሑፎችን ያስነበቡን አቶ አሰፋ ጫቦ በሞት ተለዩ የሚለውን ዜና የሰማ ሁሉ፣ በተለይ ህመማቸውን ያልሰማ ደንገጥ የሚለው በጽሑፋቸው አማካኝነት ለብዙዎች ቅርብ ነበሩና ዞር ብለን መለስ ስንል እንዳጣነው ሰው አይነት ሞታቸው እውነት መሆኑን በመጠራጠራችን አይፈረድብንም። ከዛሬ 14 ዓመት በፊት ለአንድ ስልጠና በሄድኩበት አጋጣሚ ኒውዮርክ በወዳጃችን ነቢ መኮንን በኢሜይል አማካኝነት በተደረገ ትውውቅና በዚያው በኢሜይል በተያያዘ ቀጠሮ ነበር የተገናኘ ነው። ከዛ በፊት የማውቃቸው በቴሌቪዥን መስኮት ነበር። ከአቶ አሰፋ ጋር መተዋወቅና መግባባት ብዙም አይከብድምና እዚያው ተዋውቀን ወዲያው የዚህ ፕሮግራማችን እንግዳችን ሆነው ይህን ዛሬ በማስታወሻነት የምናቀርብላችሁን ትዝታቸውን በሰፊው ተጫዋወትን። አቶ አሰፋ ጫቦ ጨንቻና ሻሸመኔ የመጀመሪያ ደረጃ ትምህርታቸውን፣ አዲስ አበባ ኮከበ ጸባህ ትምህርት ቤት ሁለተኛ ደረጃ፣ በአዲስ አበባ ዩኒቨርሲቲ የህግ ትምህርት ተምረዋል። በስራ በኩል በሲቪል አቪዬሽን፣ በአገር አስተዳደር ሚኒስቴር፣ በምድር ባቡር ኩባንያ እንዲሁም በአውራጃ አስተዳዳሪነትና በግል የህግ አማካሪነትም ሰርተዋል። በፖለቲካ ተሳትፏቸውም በደርግ መንግስት የፖለቲካ ቡድን ውስጥ የተሳተፉ ሲሆን በኋላም የሽግግር መንግስቱ የምክር ቤት አባል ነበሩ። አቶ አሰፋ ጫቦ በቅርቡ የትዝታ ፈለግ በሚል የአጫጭር ጽሑፎቻቸውን መድብል አሳትመዋል። የ73 ዓመት ዕድሜ ባለጸጋው አሰፋ ጫቦ ቀሪ ሕይወታቸውን ያሳለፉት በአሜሪካ ነው። ለአቶ አሰፋ ዘላለማዊ ረፍትን፣ ለቤተሰቦቻቸው መጽናናትን እንመኛለን። ጨንቻ ነው የተወለድኩና ጨንቻ አሁን ሌላ ስም አለው ዲያው? ያው ነው ጨንቻ ነው ጨንቻ ነው ሄሎ ጨንቻ ዋና ከተማ ነበር መሰለኝ። ዋና ጨንቻ ከኢትዮጵያ ካሉት ከተሞች እንትን የሚል ነው። ሁለት ጊዜ የጠቅላይ ግዛት ዋና ከተማ በፊት የጠቅላይ ግዛት እኔ ስወለድ እኛ ስንወለድ እኛ ቤት መሰለኝ ጠቅላይ ግዛት ከተማ ነበርና ደጃዝማች ገረሱሉኪ የሚባሉ ጠቅላይ ገዢ መጡና ጊዶሌ ይዘው ነው ግዴሌ ነው በኋላ አውራጃ አስተዳዳሪ ለኝ ሄጄ አይቻለሁና ግዴሌና ጨንቻ አንድ ናቸው ይመስሉኛልና ተራራ ላይ ነው ያሉት ብድማ ናቸውና ደጃዝ ላይ ይገረዙ መለኪያ ነው። ሁለቱ አንድ ናቸውና አንዱን ከሌላ የመረጡት ለምን እንደሆነ አይታወቅም ብቻ ወሰዱት። እዛ አዝናል መሰለኝ ሰው በደንብ ሲሄድ አናውቅም። በኋላ እኔ ወደ ሁለተኛ ክፍል ወይ ሶስተኛ ክፍል እያለሁ ነው መሰለኝ ሁለተኛ ክፍል እያለሁ መሆን አለበት ተመልሰው ዋና ከተማ ሆነ። ደጃዝማች ፀሐይ ቁስላቴ ደግሞ ይለውት መጡ። ሲመጣ እንግዲህ ሊታይ ይችላል መጀመሪያም ሲሄድ እዚ አሜሪካ ነገር ሆነች እዩ እና አሁን አዲስ አበባ ሆነች እዩ። መኪና ገደል ነው። ከጨንቻ ወደ ጊዶሌ መሄድ ማለት ከጨረቃ ወደ መሬት ወርዶ አርባ ምንጭ ደርሲ መሬት ይሆናል። ጨንቻ ጨረቃ ላይ ነው ያለው። ከዛ በኋላ እንደገና ጨረቃ መውጣት ማለት ነው። ጊዶሌ ደግሞ ጨረቃ ነው። እዛ ላይ እንግዲህ ፕላስቲክ እቃ አይደለም ያለች እና ሊፍቱ ምኑ ምኑን ጭኖ ሲሄድ በዛ በገደል በትሬንታ ኳትሮ ስንቱ እንዳደረሰ መገመት የሚቻል ይመስለኛል። እንዴ ደጃዝማች ፀሐይ አመጡት እንደገና ከተማዋ ከአምስት ወይ ከስድስት ከሰባት ዓመት በኋላ መሆን አለበት። እንደዛ ጠቅላይ ግዛት እያለ እኔ ከጨንቻ ነው የለቀኩት። እንግዲህ ጠቅላይ ግዛት እያለ ነው ብዙ ጊዜ ወይ ግጥም ይኖራል ወይ ዘፈን ይኖራል። እንዲህ አይነት ብሶት በሚኖርበት ጊዜ አልነበረም? የምታስታውሰው አልነበረም? አልነበረም። የሲዳሞ የተባለው አይነት ነገር አንድ ስታንዳርድ ነው መሰለኝ። ምንድን ነው የሚሉት ሲዳሞቹ? ጊዜ የጣለውን ጊዜ እስኪያነሳው አገረ ሰላምን ይርጋለም ወረሰው የሚሉት አለ። አገረ ሰላም የደጃዝማች ባልቻ ከተማ ነው። ደጃዝማች ባልቻ ደግሞ ከጃንሆይ ጋር አይዋደሉም አይደል? ጃንሆይ አይወዳቸውም፣ የማይወዳቸው አይነት ሰው ነው። ስለዚህ ለልጃቸው ባልቻን አስነስቶ ሹመቱን ለልጃቸው ባልሰጡ ለራስ ደስታ፣ ራስ ደስታ ደግሞ ከዛ ከተማውን አርሱና ይርጋለም አመጡ። የዛ ጊዜ የተዘፈነው አይነት ነው። ለጨንቻ የተዘፈነው ጊዜ የጣለውን ጊዜ እስኪያነሳው የጨንቻን ከተማ ጊዶሎ ወረሰው ነው። ሲተረጎም ግን ኢንተረስቲንግ ይመስለኛል። ይርጋለም
ተወረፈ ጊዜ ጣለውን ጊዜ ሲያነሳው ተብሎ ወደ ሀገረ ሰላም አልተመለሰም። ከርዳለም ደግሞ አንስተው አዋሳ ነው ያመጡት። ጨንቻ ግን ጊዜ ጣለውን ጊዜ ሲያነሳው ተባለና ጊዜ ለመሄድ ወደ ተመልሶ ጨንቻ መጣ። እንደገና ተወረፈ ወደ አርባ ምንጭ ወረፈ እና ከጫ አርባ ምንጭ ደጃዝማች ጫህ ጨንቻ መጡ። ደጃዝማች አምሮ ስላሴ አበበ ደግሞ አርባ ምንጭ ወሰዱ። አርባ ምንጭ ሲወስዱ የሉ ደጃዝማች አምሮ ስላሴ አበበና ደጃዝማች ጫህ ይዘመዳሉ፣ በጋብቻ ይሁን የሚሉት አሉ። ያልገባኝ ግን ሶስቱም ለምን እንዳደረጉ አሁን ወደ ኋላ ሳየው ፈርደህ ኮፊት አሜሪካኖች የሚሉት አለ። እንደዛ አይነት ነገር አይ ካን ዱ ኢት ማድረግ ይችላለሁ የሚለውን ለማድረግ ካልሆነ በስተቀር ስታዩ በቂ ያስተዳደር የኢኮኖሚ የፖለቲካ ምክንያት አይታይም። ማንባ ሰውን ለማንባለል ካልሆነ መሰለኝ። እንግዲህ ጨንቻ ነው የተወለድኩት። ጨንቻን ሄደሽ ይሁ ጨንቻ ፀሐይ ብዙ መውጣት ይዘንባል፣ አመቱን በሙሉ የሚዘንብ ነው የሚመስለኝ። የነበረው ልጅ መስለን አንዳንድ ጊዜ ፀሐይ ይወሳል መሰለኝ፣ በየካቲት በመጋቢት እና ወጥቶ ደግሞ አይሞቅም፣ ሰው አያረጅም ጨንቻ ፍሪጅ ውስጥ እንደመረድ ይመስለኛል። አሁን ከአንድ 35 40 አመት በኋላ እንደዚህ ተበልሽ ሲሄድ በ83 ክረምት ሄጄ ነበር። ከእስር ቤት እንደወጣሁ ማን ደውላ ነው እኩኝ ለማየት ብዬ ለአንድ ለአራት ለአምስት ቀን ነው ሄጄ ነው። ያን የማያቸው ሰዎች ልጅ ሆኜ የማውቃቸው ልጅ ሆኜ አሮጊቶች እና ሽማግሌ ሆነ ማያቸው አሁንም አሉ እና ያው ናቸው። ደግሞ ሲሄዱ ያው የተለወጠ ነገር የለም። እኛ ትንሽ ያው ከሩቅ አያስታውሱኝም። የላኔ እናት እንደምን ወጣ ባደግን ደህና ናት ማን አሰፍ ይላሉ። ከዚህ ስትወጡ ምንድን ነው የምትሆኑት? ምን ሆናችሁ ነው እንዳሉ ናቸውና ብሉ መሆን አለበት። የምግቡ አይነት ሊሆን ይችላል። አም ኖት ሹር ምግቡ ምንም የለም። ደጋ ነው፣ ደጋ ነው። ጨንቻ በጣም ደጋ ነው። ገብስ፣ ስንዴ፣ ባቄላ፣ አተርና ሞስትሊ ይሄኛው በአብዛኛው የሆነው ከእንሰት ጋር ከቆጮ ጋር የተያያዘ ነገር አለ። እሱም ይጠቅም እንደሆነ እንጃ፣ ብቻ ሰው እንደዛ ነው። አሁን ታዲያ ትንሽ አልፎ አልፎ ሲያማሩ ስጠይቃቸው ሲያማሩ እዚህም ያለው ተበላሽተዋል ያሉ። ምን ሆነ ነው የተበላሸው? ካቲካ ላይ የሚባል ነገር ማን እንዳመጣብን እንጂ አሁን ልጆቹ ካቲካ ላይ እየጠጡ ተበላሽተዋል፣ ቶሎ ያረጃሉ ይላሉ። እና ጨንቻ ብዙ የምነግርሽ ያገር አለ እና ይቅር ብቻ ለምን ሄደን የሆነው ነ አንድ ሱራ ሆቴል የሚባል አረፍን። ቆንጆ ነው። ከባለቤቴ ጋር ነው እነዛ አረፍንና ዞረን ከተማውን አሳያለሁ። የገብርኤል ሰፈር፣ ማርያም ሰፈር፣ አየለ ሰፈር፣ ደብዘ ሰፈር ሳሳያት አልኩኝ እና በኋላ ደኩመ ማታ መጣን። ማታ መጥተን ወደ መኝታ ቤት ልንሄድ ስንል ኤሌክትሪኩ በአምስት ሰዓት ስለሚቋረጥ ሻማት ስጪ ብለን ጠየቅናት። እዛ ቡና ቤት የመሰሉ የት ልትሄዱ ነው አሉ። ልንተኛ ነው ለ እንደ አርፋችሁ ቁጭ በሉ ዶሮ ናችሁ እንደ በጊዜ የምትሳፈሩት፣ ቆይ ቡና ይፈላል አለ። እና ቡና ቤት ነው ደንበኛ መደበኛ ቡና ደና ቡና መቁላት እና ማፍላት ጀመረች። ትእዛዝ አይነት ነው የተናገረችው፣ እንደ ትእዛዝ ነው፣ ምክርም አይደለም ለውይይትም አይደለም። ስለዚህ ተቀበልናት እና ቁጭ አለ። አይ ፈልተን ተያየን እና ቁጭ አለ። በኋላ ቡና ፈላ ምናነ ጠጣ። በኋላ የሚያውቁኝ በስም የሚያውቁኝ ሰዎች መጡ። ታስረ ተፈታለሁ ጋበዙ ምናምን። አምሽተን ምን ብለን ተኛል። ጠዋት ትናንትና ያደረግነውን ደግመን ለማድረግ አሳባለን። ከተማውን እንደገና ደግሞ ላሳየቱን ለማሳየት ነው። በጠዋት ተነስቼም ቁርስ ለመብላት ነው። ጠዋት በአንድ ሰዓት ብነሳ ሰው የለም። ሁለት ሰዓት ገደማ ሲሆን ረፈደ ብቼ የተኙበትን አካባቢ ስለጠረጠርኩ ሄጄ አንኳኳ። ማን ነው አለችኝ። እኔ ነኝ። ይሄ እንግዳው ትናንትና ማታ አለ። ምን ሆነሃል አለ። ቁርስ ብናገኝ እንዲሁ ልንሄድ ገና አልነጋ ብል ተኛ አለ። ተመልሼ ሄጄ ተኛው ነገርኳት። ለባለ ቤት ተኛው እና ቆይተን ወደ ሶስት ሰዓት ገደማ ሲሆን ስንነሳ ወጥታ በሩ ላይ ቆማለች። እቺ ሂዱ ግቡ አለችን። በሩ ትልቁ ጋር ከሰሜን ወደ ደቡብ የሚሄድ ትልቁ ትልቅ መንገድ ነው። ከተማውን አቋርጦ የሚሄደው ወደ እሱ በር መንገድ ላይ ቆማለች እና አደሎ ሃ ትላለች። አደሎ ማለት ሰውዬው ና ነው። ወደ ገበያ የሚሄዱ ሰዎች ከገጠር የመጡ ሰዎች መውረድ ጀምረዋል። እና ና እያለች ትጠራለች። ያመጣል እንቁላል፣ ቅቤ፣ በግም ገዛች በኋላ ታረደ እና ቁርስ ዱለት ሰጥቶ ምናምን አሉ። በልተን ወደ አራት ሰዓት ወጣን። ልንወጣ ስንል በር ላይ እንግዲህ እችኛው ነገርኳት ለባለቤት የጨንቻ ሰው እንደዚህ ነው፣ ለቤት ነው እንደዚህ ያደርጋል ብዬ ነገርኳት በኩራት መልክ። እሷን ባላውቅ ልጅ ነች
ቤተሰቦቿን አውቃለሁ ብለ የት ነው ሰፈርሽ አልኳት። ልሄድ ስን ሰፈሬ አማኑኤል አካባቢ አማኑኤል መሳሪያ ማለት ጨንቻ አማኑኤል የለም ገብርኤል ነው ያለው ማርያም መድኃኒዓለም ደግሞ ጨንቻ አማኑኤል አለ እንደ አላውቅም አማኑኤል ተማዶ ሩቅ ነው ያለው ነው ጨንቻ አማኑኤል አለ ወይ የቱ ጨንቻ እኔ ልጅት እኔ እኮ የአዲስ አበባ እግዚአብሔር ጥሎ ጅቪ የተረገበ ሀገር መጥቼ እንጂ እኔ እኮ አዲስ አበባ ማለት ከአዲስ አበባ መጣ መሰለኝ ለቆ በቁምና ነገር ነገርኩ አለች። በኋላ ደረገጥኩና ዝም አልኩና ኦኬ አለ። ይሄ ሀገር እንዳይመስልህ አለች። እኔ ጨንቻን እኮ ትልቅ ነገር ነው ብዬ እያስጎበኘው ነው። በኋላ አላወቀችም። ከዛ መሆነ አልኳትና ሄድኩና ሳቅን። ስንት አመት ተቆየሽ አለች። አሁን ልሄድ ነው አዲስ አበባ 3 አመቴ ነው እንደዚህ አለች። በሶስት አመቷ ተለውጣ የጨንቻ ሰው ሆናለች፣ ግን ትራደባለች ጻፈች ብላ እና የዚህ አይነት ነገር አለ። ጨንቻ ሌሎች እንደዚህ አሉና ከወጣሁ በኋላ አስባለሁ። ሰው የሚያደርገው የሚናገረው ሳይ ይሄ አሁን የሞተ ሰው ወይ ሲወር የፈነቀ ገነት ይገባል ነው አይደል? ገነት ያሉ ሰዎች ገነት ውስጥ ነው ያለው እና ምን ይሰማል ቢሉ ገነት ውስጥ መኖራቸውን ያውቁት ይሆን ወይስ ፎር ግራንትድ ወስደውት ይሆን ወይ ላለው ጨንቻ የሚኖረው ሰው እንዲህ ከውጭ ስታዩ በጣም ሰላማዊ፣ በጣም የተረጋጋና ሲሊና ተረፋ ተኛ ገና ነው ቡና ጠጣ ምናምን ሲል ናቹራሊ እንደዚህ የሚያደርግ ስለሆነ እኔ አሁን እንደ ቱሪስት ነው እንደ ቱሪስት ሳይሆን የሚገርመኝ አይነት ነገር ነው። እንዲህ የሚያስብ ሰው አለ፣ እንዲህም ይሰራል ነው። ይቺ እንግዲህ መጣሁና ብላ የምትራገመው ነው። እርግጠኛ የዛ ሰዎች ባገኝ እንዴት የሆኑ ነበር ብዬ ነው። ከዛ እኔ ብዙ አላውቀም እንግዲህ ወጣሁ። ስድስተኛ ክፍል እያለሁ ነው የወጣሁት ከጨንቻ። ከዛ ሻሸመኔ ነው የወጣሁት። ከዛ ሻሸመኔ ንገርሽ ጋሞ ጎፈናይቱ ዲስተባንጋ ኡትሳማና ኦይሳ ኤሳ ይተሪታኩ ስሜ ቡጁስታር ጋሞ ኦቻሴ ዲቲ ባንጋደረ ሳ ሳ ሳ ሻሸ መንደር እንግዲህ ሻሸ መንደር የሚገርም ሀገር ሀብታም ሀገር አትሊስት የዛን ጊዜ በጣም ሀብታም ነው። የእህል ሀገር ነው። ከየአካባቢው ከአላባ ድረስ ይመጣል። ትልቅ የእህል ገበያ አለ። ሻሸ መንደር አለ፣ አጄ የሚባል አለ፣ አላባ አለ። ያ ሁሉ ይጠራቀምና በሻሸ መንደር በኩል ወደ አዲስ አበባ በዘር አለ፣ ቃሪያ አለ፣ የበቆሎ ይሸጣል፣ የቦለቄ አለ፣ የዚህ ልባት ነው ያለ ለዘይት የሚሆነው እና ይሄን የሚሰራው የሚገዛው ሐሙስና ቅዳሜ ገበያ አለና ሀብታሙ ይገዛል።
አብታሙ በመኪና ትልቅ መኪናዎች አሉ በሱ ይሄድና ገበያ ይሄድና ብዙ ኩንታል ዶንያዎችን መሬት ላይ ይከምራል። ይሄ ደሃው ይወስዳል ዶንያው መጥቶ ቆጥሮ ይወስዳል ከባለ ሀብታሞቹ ገዘቡን ይወስዳል ይሄድና ይገዛና ማታ ያስረክባል። ወገበያ ዋጋ ይሄ ነው ዋጋ ተብሎ እንትን ይላል ከዛ በኋላ ትርፉን አገኘ ማለት ነው። ከዛ ሰራተኞች አሉ እነሱ ሁሉን ኩንታል ውስጥ ይከታሉ ይሰፉታል መኪና ላይ ይጭናሉ ምን ይላሉ ይሳፈራል። መኪናው ሁልጊዜ የሚነሳው ማታ ነው። ከዛ ከመሸ በኋላ ልጅ ወንጃ አያለሁ ይሄዳል ልጅ ሰባተኛ ክፍል ነኝ እና ይሄን ያለም ልጅ አይደለሁ እና አበስቶ ነው ከተማውና አበስቶ አንድ ነው ይሄ ወደ ሲዳሞ የሚሄደው እንትና ግራና ቀን ቡና ቤት አለ ምግብ ቤት አለ ሻይ ቤት አለ ከረምቡላ መጫወቻ አለ እዛ ጋ ይሄ ቅድም ኩሊ የሚባሉት ሰባተኞችም ሲያፈራ የነበረው ሰውዬ ሚሊዮነሩም እነሱም አብረው ቢራ ይጠጣሉ አብረው ቢራ ያሉ ይጫወታሉ ይሄ ዘለፋ ቀልድ ምናምን አብረው ነው የሚያደርጉት እንደልባቸው። አሁን እዛ ነበሩ ሀብታሞች የሚባሉ አቶ ከዱ ላብ የሚባሉ አሉ እና አቶ ጌታሁን ተሰማ አሉ። በኋላ አሳው ጌታሁን ሞተ የሳቸው ልጅ የማውቀው በመኪና አደጋ ሞተ ኦልሞስት ሚሊዮነር ነበረ። እነሱና ሰራተኞቹ ኩንታል የሚሸከሙት አብረው ማታ ነው የሚጫወቱት እና የቀረውን ህይወት አሁን ድረስ ያለ ይሄ ፐርሰናሊቲ ሼፕ በማድረግ ኢንጂነር በማድረግ ሻሸመኔ ከተወለድኩበት ከጨንቻ ይልቅ ገላቂ ነገር የጣለብኝ ይመስለኛል። ሌላው ትምህርት ቤት ሁለት ትምህርት ቤት ደህና ነበርኩ መሰለኝ እንደ እንግዳ አይደለም የታየኝ። ከወላጆች ጋር ከተማሪዎች ጋር ማስጠናት ለዚህ ለክርክር ዲቤቲንግ ኮሚቴ ለዛ ሰው ማዘጋጀት አንዳንድ ክፍል ሄዶ ማስተማር ያ ስለነበረ ከቆየሁት ሁለት አመት በላይ ሻሸመኔን እንደኖርኩበት አገር ብቻ ሳይሆን የኔን ፐርሰናሊቲ ሼፕ እንዳደረገው ሁሉ አድርጌ የምቆጥረው ይመስለኛል። አሁን ብዙ የአርሲ ልጆች የሻሸመኔ አካባቢ ልጆች ከገሞ ጎፋ መሆኔን የሚያውቁ አይመስለኝም። የሻሸቱ ልጅ ነው ምንባባለውና እንደዛ ደም ተቀብያለሁ እንም እንደዛ ይሉኛል እና እንድለኛ ነኝ መሰለኝ። በጣም ደዛ ዝግ የሆነና የተረጋጋ ጨንቻ ቀጥቃዛ ጭምር ከዛ ሻሸመኔ ክፍትና ማንኛውንም ሰው የሚቀበል የኔ አርሲ ነው። እንግዲህ አርሲ ነው ሻሸመኔ ያለበለዚያ እንደ ሌሎቹ አሁን ለሙጎፋ ቢሆን እንደ ሲዳሞ ይሁን እንደ የቀረው እንደ ባሌ ይሁን መሰረት የምትለው ጥቅም የተነካብኝ የሚል ወይ ነፍጠኛ የምትዩ ወይ ባላባት የሚዩ የተተከለ ያን ወገን ጥቅም የሌለበት ሰማሁ ዲሞክራቲክ የሆነ ሶሳይቲ ይመስለኛል። በኋላ ትልቅ ከሆንኩ በኋላ አድጌ እስከምመጣም ድረስ አልፎ አልፎ ናዝሬት እሄዳለሁ። ድሬዳዋ አንዴ እንደዚህ ሄጃለሁ መሰለኝ። የዛ ሻሸመኔ ሞር ኦር ሌስ የናዝሬት የድሬዳዋ የምስራቁ መንፈስ ያለበት እዚህ አሜሪካኖች ምንድን ነው ሌይድ ባክ የሚሉት አይነት ሰው በእኩልነት ሰው በሰውነቱ የሚታይበት የተሻለ ብዙ ብር ሊኖረው ይችላል ብዙ ባንክ ቤት ነው ያለው እዚህ ግን በግንኙነታቸው እንደዛ የሚታዩበት ቦታ ነውና አልተሳካም። ምኞት ሊሆን ይችላል መመኘት እንትን የለውም። ኢትዮጵያ እንደ ናዝሬት እንደ ድሬዳዋ እንደ ሻሸመኔ ቢሆን ኖሮ ይሄን አሁን የምንሆነውን አንሆንም ነበርኩ እኮ ያልኩ በቁጭት አስባለሁ። ሁልጊዜ አስባለሁ አልፎ አልፎ አይደለም ሁልጊዜ ይመጣብኛል። መጽሐፍ ቁጥርም አልፎ አልፎ ስብም ይሄን ነገር አነሳለሁ። የንግድ መተላለፊያ መሆናቸው ብዙ ሰው የሚተላለፍበት መሆኑ ይሆን ለምሳሌ አሁን ድሬዳዋ በጅቡቲ በኩል የሚመጣ ነገር አለ ሻሸመኔ ደግሞ ከታች ከሲዳሞ ቡናው ይመጣል እንደገና ደግሞ ከዚህ ሸቀጡ በዛ ያልፋል እሱ ይሆን እንደዚህ ለየት ያለ ያደረጋቸው? ናዝሬትም እንደዚሁ ተመሳሳይ ነው። እነዚህ መጠናት ያለባቸው ነው። የእንትኑ ይገባኛል አሁን የሐረር የድሬዳዋ ይገባኛል። ሜልቲንግ ፖት አሜሪካኖች እዚህ የሚሉት አለ መቅለጫ ድስት ትልቅ እንደማለት ነው። አሜሪካ ነገር አልቀለጠም። ጥቁሩ ጥቁር ሰፈር ነው ያለው ነጩም ነጭ ሰፈር ነው አይሪሹ አይሪሽ ሰፈር ነው ኢጣሊያኑ ኢጣሊያ ሰፈር ነው። ድሬዳዋና ሐረር ግን ሜልት አድርጎ ሰው ያንዱ ሌላውን ወስዶ ኮስሞፖሊታን የዛ የሆነ የራሱ አምጥቷል። እስላም አለ ክርስቲያን አለ አረብ አለ ፈረንሳይ አለ ግሪክ አለ ጣሊያን አለ አርመን አለ ሶማሌ አለ አፋር አለ ኢሳ አለ ይሄኛው አብሮ ተጥሎ ለብቻው የራሱ የሆነ ባህል ተቀብሎ መቀበል ነው። ኢትዮጵያ ውስጥ ችግሩ መቀበል ነው። በተለይ ሰሜን ኢትዮጵያ ውስጥ ሄድሽ እንደሆነ መቀበል ነው ችግሩ። ይሄ ተቀብሎ
እስልምና ሃይማኖት ነው ክርስትና ሃይማኖት ነው ሰዎች ይገናኛሉ አብረው ይደግናሉ አብረው ይደዋሉ አንዱ ሌላው ላይ ትርጣሪ የለውምና ቀልጦ አብረው ቀልጦ ከዚህ ከቀለጠው የራሱ የምስራቅ የሚል ባህል አመጣ ይመስለኛል ናዝሬት የዛ ኢንፍሉዌንስ ነው ባህሉ መስመር ላይ ስላለ ሻሸመኔ ለየት የሚል ይመስለኛል ሻሸመኔ ቅድም ለማለት ሞክሪያ ሻሸመኔ ባለቤት የለውም የኔ ነው የሚለው አዲስ ከጣሊያን ወዲህ የተቆረቆረ ከተማ የጋዝ ስቴሽን አይነት ግዲጋ የሚሉት ይሄ ደረቅ ጣቢያ አይነት ነገር የነበረ ሲልሲል ያደገ ነው ሌሎች ከተሞች አሁን ደቡብ ያሉ ከተሞች በሙሉ አይተሽ እንደሆነ ካየሽ ነፍጠኛ የቆረቆራቸው ነው የነፍጠኛ ከተማ ነው የባለርስት ከተማ ነው የአስገባዲው ከተማ ነው እና ያ ቆልፎ የያዘው የኔ የሚል የከተማውን ያስተሳሰብ መንገዱን የቀደደው ሞድ የቀደደው ይሄ ነው ይሄኛው ይፍሪል እንጀራ ፈላጊ የመጣበት ቦታ ነው የመጣው ነውና የኔ ባህል ካንተ ይበልጣል የኔን ተቀበል ብሎ ማንም ላይ አልጫነው ስራ ነው ያገናኘው ስለዚህ ነው ሚሊዮነር የሆነውም ሰው እየዛቻቸውን የመጣው ነው ሚሊዮነር የሆነው አሁን ይሄ ኩሊ ተብሎ የሚጠራው ሰራተኛው መኪና ላይ የሚጭነው ቀጥሎ ሚሊዮነር ለመሆን የመጣው ነው ስለዚህ ከስር የጠና የተረጋጋ ወደ ኋላ የሚስብ የኔን ተቀበል እኔ ነኝ ልክ እኔ ነኝ የበላይ ነው የሚል ካልቸር ባህል ሃይማኖት የአስተሳሰብ አዝማሚያ ስለሌለ ይመስለኛል ሻሸመኔ በዚህ እንደ ድሬዳዋና እንደ ናዝሬት ሆኗል የድሬዳዋና የናዝሬቱ ያገኘውን አላገኘም ማለት ይሄ የአርመኑ የግሪኩ የባቡሩ የምኑ አለ ሌላ የታደለው አለ ይሄ ኢንተርፖርት የሚሉት ነው ወደብ ነው ሻሸመኔ የባሌ መገናኛ ነው ከገሞጎባ መገናኛ ነው ለሙሻዋ ብለው የሚጠሩት ከባታ ድረስ ከዛ የሚመጣው መገናኛ ነው ከሲዳሞ መገናኛ ነው እነዚህ አካባቢዎች ደግሞ ኢትዮጵያ አለኝ የሚለውን ሀብት የሚያመጡ አካባቢዎች ናቸው ሻሸመኔ ደርሶ እዛ ጋር ቆሞ ቡና ሳይጠጣ ምሳ ሳይበላ አይሄድም እና ይሄ ጭምር ኢንፍሉዌንስ አንቺ ያልሽ በሁለተኛ ደረጃ ኢንፍሉዌንስ ያደረገው ነው ግን ዋናው ይሄ ሰው ንጣፍ የሆነው መሰረት የሆነው የኔ ነው ትክክል ያንተ ትክክል አይደለም የኔን ተቀበል የሚል ንጣፍ አለመኖሩ የረዳው ይመስለኛል ሬዲዮ ጣቢያው ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ። የዛሬው ዝግጅት የህግ ባለሙያውና የትዝታ ፈለግ መጽሐፍ ደራሲ የአቶ አሰፋ ጫቦ መታሰቢያ ነው። I live.
ከሰመን ይቀጥሩ በኔ ህይወት ላይ ወይንም በኔ ላይ ተጽዕኖ አሳደረ የምትለው አጋጣሚ ወይንም ከተማ አዲስ አበባ ወይም ወሰድና ከሻሸመኔ ወደ አዲስ አበባ መጣለኝ። ከሻሸመኔ አዲስ አበባ ነው የመጣሁት። አዲስ አበባና ጎጃም ኢንፍሉዌንስ አድርጎኛል። አዲስ አበባ ስመጣ ምን ማለት እንደሆነ ብቻ ይሄን ዝም ብለሽ ተቀበዩ ሳትከራከሪ። ነጻ ሰው ማለት ችግር የለም። ያይ ከጨጫ መጥቼ አርፌ ነው ሻሸመኔ አዲስ አበባ ደረስኩት። ሁለት አመት ሻሸመኔ የተለጠለ ኤሌክትሪክ ማብራት አየሁ። ሻሸመኔ መጥቼ አውቶቡስ ውስጡ ማብራት ያለው ጥሩ ማጥቲ እንደዛ የሚል አየሁ። ሰልጥኜ ነው የመጣሁት አሁን አዲስ አበባ። እና ኮከበ ጽባሁን ስመጣ ዘጠነኛ ክፍል የመጣ የዛን አመት መምሪያ ማሰልጠኛ ጋር ተከፈተ እና ከየትምህርት ቤቱ ሁለት ሁለት ነው የመጣ ነው። አንዳንድ ስምንተኛ ክፍል ካለበት አንደኛ ወጥቶ ነው 99 ወይ 100 ያገኙ። እኔ 100 ነው መሰለኝ ያገኘሁት ስምንተኛ ክፍል በዛ መመድ። እንደዛ ነው የመጣውና የመጡ ልጆች ለየት ያሉ ይመስለኛል፣ ጎበዞች ናቸው። እና ለዛ ነው የመጣ ነውና ለአዲስ አበባ ልጆች ድንቅ ነው፣ ብርቅ ነው። አያውቁም። የዚህ የጠቅላይ ግዛት ልጅ ሲያዩ እንግሊዝኛ ያስቃል፣ አማርኛ ያስቃቸዋል። መሳቅ ነው እኛን እያዩ ካት። አሁን አንድ ትዝ የሚለኝ ምንድነው፣ እዛ ከጎንደር የመጡ አሉ ሁለት ልጆች፣ ስማቸውን ብጠራ ይቀየሙ ይላል። እና ከንፋስ መውጫ ነው የመጡት። ንፋስ መውጫ ማለት በኋላ አይቼዋለሁ። የዚህ የጋይንት ከተማ ነው፣ ከጋይንት ነው የመጡት እና ክፍል ውስጥ ነው እና አስተማሪ ጥያቄ ሲጠይቅ ካት ብለው ይስቃሉ ልጆቹ። እንደዛ ደግሞ ውጪ ዳቁ ውጪ ያገኙ አባ አሁን እንደ ቅዱብ ለምን አስቅም ነው ይላሉ። እና አዲስ አበባ ልጅ እንደዛ አይነት ነገር አያውቅም፣ ለየት ይላል። አሁን አሜሪካ ሞኝ ነው እንደምለው ነው፣ እኔ አዲስ አበባ ልጅ ሞኝ ነው፣ የሚያውቀውም ነገር የለውም። እና በኋላ ሲሉ ለምን ነው የምስቆት አለው አለ። እና አንዱ አንድ ቀን ነገረው፣ አሁን እዚህ አሜሪካ ነገር ነው ያለው፣ ለምን በአማርኛ አትናገሩም አላቸው። ከጎንደር የመጡት እና ግርም ነው። ለአዲስ አበባ ልጆች ቲያትር ነው። ጥያቄ ሲጠየቅ እነሱ ተረጋግተው ወንበር ላይ ተቀምጠው እንደዚህ ላሉ እና እዚህ ከጠቅላይ ግዛት ይመጣል ቲቸት ዘላጣ ካት ብሎ ይቦታሉ፣ ያስቃቸዋል። እሱ ሁሉ ነው የምንሰራው ነገር። ይሄ ይሄኛውን ፈርስት ተርም ነው የዛን ጊዜ የሚባለ ነው። ፈርስት ተርም ላይ አየሁትና ተርሙ ሲገባደድ ተቀብያዋለሁ። አዲስ አበባ ወድጃለሁ፣ ልጆቹም ወድጃቸዋለሁ እና ኦልሬዲ ትንሽ ተጠምቄ ነው አይደለ? በሻሸመኔ በኩል ያለፍኩት እኔ ተቀላቀልኩ። በኋላ በባይዘታም ዘጠነኛ ክፍል ሲጨርስ አስረኛ ክፍል ስገባ ከሻሸመኔም ከገሞ ጎፋ መምጣቴንም ሳይረሱ አይቀሩም። አሁን አዲስ አበባ ልጆች ናቸው ጓደኞቼ። መጀመሪያ ሲነግሩ ከየት መጣህ ነው የሚሉኝ። ከየት መጣህ ነው? ከጨንቻላለሁ ከሻሸመኔ አላቸው። ለምን ካውቦይ ፊልም ምናምን የሚታይበት ጊዜ ነው አይደለ? እንደዛ አይነት ነገር ነው እዚያ። ጨንቻ የት ነው ይላል። ጨንቻ ጨንቻ ሩቅ ነው። እንዴት ነው ሩቅ? ቆይ ከዚህ በመኪና ሻሸመኔ አንዳንድ ጊዜ ወላይታ ሶዶ ድረስ ይኬዳል። ከዛ በኋላ የተወሰነ ቦታ ነግራቸዋለሁ። እዛ ድረስ በበቅሎ ይኬዳል። ከዛ በኋላ በግመል ይኬዳል። ከዛ በኋላ አንድ ቀን በግር ይከዳል እላቸዋለሁ። ይቀበላሉ፣ ይሰማሉ። ምክንያቱም እዚህ ካውቦይ ፊልም ላይ ምናምን ዊርድ ነገር የማይመስል ነገር ሁሉ ስለሚያዩ እና እንደዛ አይነት ትምህርት ቤት አለው። አውራ ነው ምን የት እንዴት ነው የምትማሩት? ዛፍ ጥላ ስር እንዴት ነው ትምህርት ቤት ስንሄዱት? ደብተር አለ። አዎ ደብተር አለ። በአንድ እጅ ደብተር በሌላ እጅ ጦርና ጋሻ ይዘን እንሄዳለን። ለምንድ ነው ጦርና ጋሻው? በኋላ ትምህርት ስንማር ወይ ዘፈን ይመጣል፣ ወይ አንበሳ ይመጣል፣ ወይ ነብር ይመጣል፣ ወይ እንደዚህ እሱን አባረን መግደል አለብን። ስናባረን ቆይተን በሁለተኛው ቀን እንመጣለን ምናምን ይህን ነግራቸዋለሁ። በኋላ ጓደኛ ስንሆን
ቀጣፊና አሉ። የነገርከን ነገር ውሸት ነው በጠቅላላው አሉ። ይሄኛው ይሄ ለዚህናል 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 የምትለው ነገር ውሸት ነው ብለው አዎ መስማት የምትፈልጉት እሱ ነው እና ነገርኳቸው ነው። ያ ትምህርት ቤት እያ ቶሎ ቶሎ አዳፕት ነው አዳፕት አደረኩ መሰለኝ። ፊልም ቤት ፊልም ቤት እዛ ጊዜ እንዴት መሰለኝ ሐሙስ ሐሙስ ሲኒማ ኢምፓየር በ50 ሳንቲም ነው የሚያሳየው። ሐሙስ ሐሙስ በ50 ሳንቲም ይታያል። 50 ሳንቲም እንደምን ፈልጌ ፒያሳ ያዳሉ ከቀበና ምንኖረው ቀበና ነው የሰው ማድ ቤት ተከራይተን ነው እዛ ክቡር ዘበኛ ወታደሮች ያሉ እነሱ ቤት 3-4 ሁለት አዳር ቤት አልነበረም አዳር አይደለ ኮከለ አይደለ ኮተቤ ሁለተኛ ደረጃ ነው ቅዳሜ ለሁለተኛ ሁለተኛ ደረጃ የሚባለው አዳሪ ይሄኛው ተመላላሽ ነው። ስኮላርሺፕ ነው 15 ብር ይሰጣል። አራት ሆነን አንዳንድ ጊዜ 10 ብር 15 ብር 20 ደግሞ እንከፍላለን። አንቺ የምታውቂው ሰው አብረን ቤት ተከራይተን የነበረ ማን ነው? ማስታወቂያ ሚኒስትር ሰርተሻል? አለቃሽ የነበረ ግርማ ይልማ አብረን እዛ ተከራይተን ከነበሩት የሰው ልጆች ውስጥ ነው። እሄዳለሁ ሐሙስ ሐሙስ እሄዳለሁ። ሐሙስ ለመሄድ ከቀበና መግቢያ ጠዋት ነስቼ እሄዳለሁ። አብራድ ግን ካለበለዚያ ምንድን ነው የማደርገው? አውቶቡስ አለ። አውቶቡስ ሲመጣ በኋላ በር ትገበያለች። በኋላ በር ወይዛ ሳጋ አው አንድ ሁለት ሶስት ፈርማሰ ክፈሉ ብላ ማስጨነቅ ሲጀምር ትወንና ምግብ እሄዳለሁ። ደግሞ በሚቀጥለው ስል ፒያሳ ደርሳለሁ እና ሲኒማ እገባለሁ። አርብ አርብ እገረፋለሁ። ሚስተር ውድ የሚባል ሰው ዳይሬክተር ነበረ። በኋላ አስወጣ ነው ከሀገር። ሚስተር ውድ የሚባል ካናዳዊ በጣም ጀስዊት ናቸው አይደለም ጀስዊቶቹ አይደለም ይሄ አዲስ የመጣ ነው። ይሄኛው ጴንቴኮስታል ነው መሰለኝ ትልቅ ነው ወደ 40 አመት እንትን ያለው ነው ግዙፍ ነው። አባቱም እናቱም እዛ አስተማሪ ናቸው እና አብክፍል በመሄድ ማታ ወደዛ ወደ ቢሮ መሄድ ነው። ሐሙስ ለታ ክፍል አሁን ሐሙስ ትንባይ ያለውና በክፍል መሄድበት ምክንያት የለም። ከዛ ተጠርቼ መጣለውና እዚህ መሄድ ነው እና ሁለት ገራፊዎች አሉ። ሚስተር ውድ ቆሞ ነው ይወስናል። ቱ ኢች ይላል። ቱይች ያለ እንደሆነ ምን ማለት ነው? በእያንዳንዱ እጅ ላይ ሁለት ሁለት ነው በጉማሬ ያለጋ ነው። እሱ የቆመደረው ደግሞ ሰዎቹ የሚገርፉት ተጠራርተው ነው የሚገርፉት። አንዳንድ ጊዜ ቀኝ እጅሽን ትፈልጊዋለች ትጽ ለመጽሐፍ አይደለ እና አራቱንም በግራ እጅ አይቻልም። ቱይች ብለዋል በእያንዳንዱ ስሪይች ከተባለ በዛ እጃ መሆን አለበት። እሱን አምፀን አስነሳል። በአመቱ ነው ያስነሳ ነው። ይሄ ፊልሙ ከልጆቹ ጋር እንደዚህ መቀራረቡ አገል ለሻሸመኔ እንዳልኩት ነው። አሁን ኮከበጽ ጋር እኔ ትምህርቴ ሁለተኛ ደረጃ ትምህርቴ እንደጨረስኩት ከአስረኛ በኋላ ክፍል ነው። በቃ ከአስረኛ በላይ አልተማርኩም እና ከዛ ነው የለቀኩት። አሁን ቀበና የኖርኩበት ያደግኩበት ከአንደኛ ክፍል ጀምሮ የተማርኩበት ትምህርት ቤት ይመስለኛል። እና ጓደኞቼ ደግሞ እንደዛ ነው የሚያዩት። የቀበና ልጅ የኮከበጽ ልጅ ሙሉ ለሙሉ እንደዛ አድርገው ነው አዳፕት አድርጌ ቶታሊ ናቸራላይዝድ ነው የሚሉት እዚህ ናቸራላይዝድ የሆንኩ መሰለኝ። የኮከበ ጽባ ጉዲፈቻ በደንብ የሆንኩ ይመስለኛል። አድማጮቻችን፣ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው። የዛሬው ዝግጅት የአቶ አሰፋ ጨቡን መታሰቢያ ነው። ማዛ ከ14 ዓመት በፊት በአሜሪካ ኒውዮርክ አግኝታቸው የተጫወቱትን ነበር ለዛሬ ያቀረብንላችሁ። ደስተኛ ነህ አቶ አሰፋ እዚህ በመኖርህ? አይደለሁም። አዲያለ መምጣት ፈልጌ አይደለም የወጣሁት፣ በግድ ነው። ድልድዩ ተሰብሮ ነው የቀረሁት። እኔ በሀሳብ እንለያያለን እንጂ አገሩን የሚጠላ ሰው አለ ብዬ አላውቅም፣ አላምንም። አገር መጥላት አይቻልም እና ሰው ሁሉ አገሩን ይወዳል። ግን እኔ ከሁሉ በላይ አድርጌ የምወድ ይመስለኛል፣ ኢትዮጵያን በጣም የምወድ ይመስለኛል። እና አምናለሁ እወዳለሁ ብዬና ከዛ ውስጥ ቂ የማድረው እያንዳንዱ ቀን ሁሉ ይጨንቀኛል። አንዳንዴ በሀሳብ እዛ ሳላድር አልቀርም። ብዙ ጊዜ በሀሳብ ማድር ይመስለኛል እና ደስተኛ አይደለሁም። ሳምንት ቀጠሯችሁን ከሸገር ጋር ካደረጋችሁ ይህንንና ሌሎችንም የአቶ አሰፋ ጨቡን ጨዋታ ይዘንላችሁ እንቀርባለን። ሸገር 102.1 የእናንተው ሬዲዮ። I'm
I'm not afraid to die.